mi pendant de caramel. Estil, mi enuig. Sunan. I'm going to go to the hospital.
انا حطهم هذيك ما عارف ያዩን ክሪያቶች አሉ ለአደጋው መንሴ አንዱ ምንድነው ኦቨር ካፓሲቲ መጫን እና አንዱ እንደረገ ታቀላችሁ ያይዙ ይሄሩ ኮአላ ሰዎችን ተሳፋሪዎችን ግጥማጎጡናል መጫን አይደል የሚገርመው በሸራፍ ነው አጥቷል እፍን እየረገጠ መጣና ኪላ ላይ ትራፊክ አቆመ አቤት ብሎቆ ምን እንደ ጫንከው አለው በቆሎ አይ ኮስተር ነው በቆሎ ይዚን ግዲ ትራፊኩ ተጣጣረና ወደ ኋላ ሲመለከት አንድ ተሳፋሪ ከዛ ውስጥ አንድ ተሳፋሪ የመጨረሻ ኦክሲጅን ፍለጋ ታፍኗልና ምን ያደርግ ሸራውን ፍልቁ እንዲወጣ ትራፊኩ አይዩን አንተ አሎፊሩ ምን እንደሄደው ነቀስ